ኢሃዲግ ምንድነው ያለው ኢትዮጵያ ሬዲዮን ለሰፊው ህዝብ ጥቅም ተቆጣጥረነዋል ባዘጋጃ ቤት ተሰብስቦ ስብሰባ ላይ የተባለው ምንድነው እንደ ስራችሁ ቢሆን ኖሮ አብረን አንቀመጥም ነበር ግን ምንም ምርጫ የለንም ተብለን ነው በማስጠንቀቅ ነበርኩኝ እዛ ስብሰባ ላይ ተናስተለን ውድ ቤተሰቦቻችን አሃዱ ቴሌቪዥን ዛሬ አዲስ አበባ ዩኒቨርሲቲ መገኛውን አድርጓል መገኛውን እዚህ ያደረገበት ምክንያት ደግሞ አንድ ቁም ነገር ለማንሳት ወዶ ነው የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሙኒኬሽን ትምህርት ቤት ከተመሰረተ ድፍን 25 አመታት ሞልቶታል ይህንን ታሳቢ በማድረግ በቅጥር ግቢ ውስጥ አውደሪንግ ተዘጋጅቷል እሱን በሚመለከት ከዘርፉ ባለሙያዎች ጋር ቆይታ እናደርጋለን የ25 አመታት ቆይታ ምን ይመስላል ጋዜጠኝነት ከየት ወዴት ደረሰ የሚለውንም በስፋት የምንመለከት ይሆናል አብራችሁ እንድትቆዩ ባክብሮት እንጋብዛለን አብረን እንሆን ሎሬት አማኔል አብዲሳ ዚያ ጠገብ ያሉ የ25 አመት ጉዞን በተመለከተ የጋዜጠኝነት እድገትን በተመለከተ ሰፋ ያለ ቆይታ እናደርጋለን በቅድሚያ በጣም አመሰግናለሁ አመሰግናለሁ 25 አመት ጉዞን ለመግለጽ አንድ ልጅ ተወልዶ 25 አመት እስኪሞላው ድረስ የሚሄድበትን የእድገት ጉዞ ምን ያህል ረጅም ምን ያህል ውጣውረድ እንዳለው ለወላጅ ምን ያህል እንክብካቤ እንደሚፈልግ እድገቱ በየአመቱ ጤናማ እንዲሆን የሚፈልገውን ጤናማ ህይወትና እድገትን ተከትሎ እንዲሄድ የሚደረገውን እንክብካቤ ወደኋላ ተመልሶ ማሰብ የሚያስፈልግ ይመስለኛል። በተለይ ምንም አይነት ቅድመ ዝግጅት ያልተደረገበት ምንም አይነት የተቋም ሳቢ ያልተደረገበት ሁኔታ ግን ሐሳብ ብቻ ቢኖር ይሄ ተቋም እንደ ተቋም ቢቆም ቢኖር ለሀገሪቱ ይጠቅማል ለሚዲያ እድገት ይጠቅማል ተብሎ በሐሳብ ደረጃ በወረቀት ደረጃ የተሰራበት በሐሳብ ደረጃ በመሪዎች የታሰበ ከሌሎች ቀደም ብሎ ተሞክሮን ከሄዱበት ሀገሮች በተለይ ኬንያ እና ጋና እና ታንዛኒያ ቀደም ብሎ እንደዚህ አይነት የጋዜጠኝነት ማሰልጠኛ ተቋማትን አቋቁሞ ያዳበሩ ሀገሮችን ልምድ በሚመለከት በስራ ጉብኝት ወጥተው ሲመለሱ እኛም በኖረን የሚለው መልካም ሐሳብ ላይ የተመሰረተ ነው። ኢትዮጵያ ሬዲዮ ነበርኩኝ እና አሰልጣኝ ሆናለሁም ብዬ ማሰልጠኛው ውስጥም እድል አገኛለሁ ይላሰብኩ አላውቅም እንዴት እንደሆነ እንዴት እንደተመረጥኩም አላውቅም ግን ያጣው ጉዳይ ይመስለኛል እንደዛ ሆኖ ሲጀመር የደረሰን ነገር አናውቅም በየሚዲያው ያሉ በሬዲዮ በቴሌቪዥን በፕሬስና በዜና አገልግሎት ከነበር ነው እስራ ላይ ከነበር ባለሙያዎች ደብዳቤ ደረሰ ደብዳቤያችንን ይዘን ተወጣተን የቀድሞ ማስታወቂያ ሚኒስቴር አቡነ ጴጥሮስ ፒያሳ የነበረው አሁን እዚህ ህንፃ እየተሰራበት ያለ ማለት ነው እዛ እንድንሰባሰብ ተደረገ እንግዲህ ቢሮ የለም እኛም እርስ በርስ አንተዋወቅም ስለምን ጉዳይም እንደሆነ ደብዳቤው ብቻ ነው የሚያመለክተው ደብዳቤው የሚለው ምንድነው ከዚህ ጊዜ ጀምሮ በሚከፈተው የማሰልጠኛ ተቋም ውስጥ አሰልጣኝ ሆኖ ተመድቧል የሚል ነው የደረሰውና እንግዲህ ስልጠናው ከየት ይጀምራል እንዴት ይጀምራል በምን ማቴሪያል ነው በምን ካሪክለም ነው በምን የት ውስጥ ሆኖ ነው የትኛው ተቋም ነው ይሄዚህ ለዚህ የተመቻቸ ምን አለ የሚለው ነገር ምንም ነገር አይደለም እኔ እንግዲህ ማስታውሳቸው አቶ ጻህዬ ደባልቀው የሚባሉ የፕሬስ የዛሬቱ ኢትዮጵያ ዋና አዘጋጅ ነበሩ እሳቸው በ ሐላፊ አስተባባሪ ሆኖ ነው
ክፍላችን ነው። ከሬዲዮ እኔ ታደሰ ዝናይ አሁንም አለ አቶ ወንዶሰን የሚባሉት አሁን በህይወት የሉ ኢትዮጵያ ሬዲዮ ውስጥ የነበሩ ይህ የኢትዮጵያ ሬዲዮ ነው የሚል ድምጻቸው ጎን ብለው መግቢያውን የሰሩ ባለሙያ ነበሩ ብዙ ሀገሮች ሄደው ስልጣና የወሰዱ በሙያ በጣም ያገዙን ነበሩ። ከፕሬስ አጋረድ ጀማነ አለች አሁን ፀሐይ ሌሎችም ነበሩ። ከዜና አገልግሎት አቶ ሰብስቤ የፕሬስ ኃላፊ ነበር አሁን ባለፈው ጊዜ እሱም አለ። እና እንደዚህ ከቴሌቪዥን ደግሞ የሽጥላ የሚባል ነው እሱም በህይወት የለም አሁን ሌሎችም አብረው ነበሩ በስም ባላስታውሳቸው አቶ አስፋው ዶሳ የሚባሉ እና ከፕሮግራም ክፍል ከአስተዳደር እንደዚሁ ብቻ የተወጣጣ ወደ 14 15 ሰዎች እንሆናለን። የሚዲያ ተቋማትን በማስተባበር ከውጭም ዩኔስኮ አሁን ለምሳሌ ከዩኔስኮ የኤፍኤም የዩኒቨርሲቲ ኤፍኤም ሬዲዮ አሁን ዛሬ አሁን አገልግሎት ላይ ያለው በዛን ጊዜ በስጦታ የተሰጠ ነበር ከዩኔስኮ ያን ሁሉ አፈላልገው እንዲፈቀድ ያደረጉ ቢሮ እንድናገኝ ያደረጉ ህንፃ እንድናገኝ ያደረጉ እስኪሰራ በሚኒስትሮች ምክር ቤት ሁሉ ተቀባይነት እንዲገኝ ያደረጉ ሰው ነበሩ። ደብዳቤው የደረሰን 1988 ነው። ያው ቅድመ ዝግጅት ማድረግ ስላለብን የኛንም ዝግጅት የካሪክለም ዝግጅት ሌሎችንም መሰረታዊ ዝግጅቶችን ማድረግ ስለነበረብን እነሱን አድርገን የመጀመሪያ በሰርቲፊኬት ልክ ማሟሻ እንደሚባለው በሰርቲፊኬት ነው ማሟሻ እንደው እስቲ ራሳችንንም እንሞክር ከሌሎችም ጋር ያለውን ግንኙነት መሰረት እንጣል በሚለው የተወሰኑ ሰልጣኞች በስምምነት ተቀበልንና በሰርቲፊኬት የመጀመሪያ ስልጠና ሰጠን። እንደውም አንድ ፎቶ አለ እዛ ጋር ያው ዘጠና የዲፕሎማ የጀመርንበት ነው። ከዛ በፊት ግን ማሟሻው በሰርቲፊኬት ነበረ። ውጤታማ ነበር የተሳካ ነበር በተለይ በሰርቲፊኬቱ እኛም ካሰብነው በላይ መነቃቃትን ያገኘንበት ነው። ስለዚህ በጣም ጥሩ ጀምር ሆነልን። ከዛ ወደ አሁን ብስራተ ወንጌል የሚባለው ግቢ ኢትዮጵያ ሬዲዮ ያለበት ግቢ እዛ ተጨማሪ አንድ ህንፃ ተሰራ። ያ ህንፃ መነሻ ስራውን የምንጀምርበት ሆነ እና ማሟሻውንም የሰጠነው እዛ ነው። እንዲህ እያለ እንግዲህ ራሱ በሁሉም ነገር እያጎለበተ እየጨመረ እስከ እንግዲህ ከዩኒቨርሲቲው ጋር እስከሚዋሃድ ድረስ እንዲህ እንግዲህ ውጣ ውረዱ ቀላል አይደለም። እንደው በመሀል ላይ እንደውም ሽግሽግ በሚደረግበት በተለይ ምንድን ነው የተፈጠረው እንግዲህ እየሰጠን ያሰለጠን ሄደን ሚዲያ በሙሉ የካፓሲቲ ቢልዲንግ ስለሆነ ሚዲያ በሙሉ የራሱን ስታፍ አሰልጥኖ ጨረሰ። ስለዚህ ሰልጣኝ ጠፋ። ስለዚህ ምንድነው አገልግሎቱ የሚል ጥያቄ አስነሳ። ከዚህ በኋላ መንግስት የፈለገው ምንድነው አቅምን መገንባት ነው። አቅማችሁን ከገነባችሁ ሚዲያዎች ይሄ ተቋም ምን ያስፈልጋል የሚል ነገር መጣ። ለኛ ግን ምጥ ነው ወዴት ነው የምንሄደው? አሁን ይሄ ሊፈርስ ወዴት ነው ተበትነንስ ምን ይሆናል? እስካሁንስ የተለፋበት የሚለው ምጥ ነበረ፣ ጭንቅ ነበር። ባለቤት ጠፍቶ ባለቤት አጥተን በጣም ችግር ነበረ። ወዴት እንሄዳለን የሚልና በመሃል እንግዲህ ረጅም ጊዜ ሙግት ነበረ፣ ረጅም ጊዜ ጭንቀት ነበረ። በመሃል ቀድሞ ጠቅላይ ሚኒስትር የነበሩት አቶ መለስ
ተናረቁ ኡሳኔ ወሰኑ ኡሳኔው ዝም ብሎ የመጣ አይደለም እንጻና ሰራ በዛን ጊዜ እንጻና ሰራ ብለ 40 ሚሊዮን ተገመተ 40 ሚሊዮን እንጻ ለግቢው ይሰራል በጀት እንዲፈቀድ እኛ ግዲ ምንም የለንም አሁን ከማስተዋወቂያ ሚኒስቴርም አይደለንም ከተመርተ ሚኒስቴርም አይደለንም ከምንም አይደለንም ግን በየማስተዋወቂያ ሚኒስቴር የበላይ ጠባቂ ሆኖ ነው የማስተዋወቂያ ሚኒስትሩ የበላይ ተጠሪ ናቸው ተጠሪነታቸው ምንድነው አንዳንድ ጉዳዮችን በሚኒስትሮች ምክር ቤት ለማጸደቅ እንጂ በሌላ አይደለም በቦርድ ነው የሚተዳደረው ቦርዱ ከተመርተ ሚኒስቴርም ከሌሎችም ተቋማት አለ ግን እንደዚህ እንደሌላው ሚኒስቴር መስሪያ ቤት በሚኒስቴር መስሪያ ቤት ምንም ድምጽ የለውም ስለዚህ ያ 40 ሚሊዮኑ ለማጸደቅ ሚኒስትሮች ምክር ቤት በአቶ በረከት በኩል ይሄዳል ጥያቄው ሲሄድ ጥያቄ አስመስ ማን ነው ይሄ ተቋም 40 ሚሊዮን የጠየቀው ምን ስለሆነ ነው ይሄ ሁሉ ገንዘብ የሚጠረዛን ጊዜ ገንዘቡ ትልቅ ገንዘብ ነው እንጻም ያሰራ ገንዘብ ነው አይ ጥያቄ አስነሳ በጣም ረጅም ክርክር አስነሳ ስለዚህ ማስተዋወቂያ ሚኒስቴር ተጠየቀ ትፈልጉታላችሁ ይሄንን ተቋም አንፈልግም ሚዲያ ይፈልጋል አይፈልግም ስለዚህ አፕሮፕሬት ትክክለኛው ቦታው ግን እዚህ አይደለም ስለዚህ ከዩኒቨርሲቲ ጋር መዋሃድ አለበት ትክክለኛው ስፍራ የዛን ጊዜ አጋጣሚው ግን ታስቦበት ሳይሆን ድንገት ባቋራጭ ሄደና ወደ ትክክለኛው አሁን ያለንበት አቅጣጫ አዎ ያ ጊዜ ግን ኢየሱስ እስከሚወሰድ ባለቤት እስከሚያገኝ ጊዜ ድረስ በጣም በጣም አስጨናቂ ነው አሁን ለአንዳንድ ስራዎች ለስልጣናም ይሁን ለሌላ ወደ ከአዲስ አበባ ውጭ ወጣለሁ በሙሉ በቃ ተማሪዎች ናቸው በሙሉ ማገኛቸው ሚዲያ ላይ ያሉ ተማሪዎች በቀጥታ ቢሆን በተዘዋዋሪ መንገድ የሰለጠኑ ተማሪዎቻችን ናቸው እና እኔ ሁል ጊዜ አወራለሁኝ አሁን የኔ ስልክ የፐብሊክ ስልክ ነው ፐብሊክ ነው እኔ አሁን ፕራይቬሲ የለኝም ስልኬ ሁሉም ጋር አለ ተማሪዎች አላቸው በፈለጉት ጊዜ ይደውላሉ እና ደስ ይለኛል ብዙ ፍሬ አይቸበታሉ በጣም ደስ ብሎኛል ሲጀመር እዚህ እንደርሳለን ብዬ አላሰብኩም ዛሬ እስከ ፒኤችዲ ድረስ እስከሚሰጥ ድረስ እዚህ ደርሼ በማየቴ ራሱ በጣም ደስ ብሎኛል በጣም የሚያስደስት ነው ደግሞ ፍሬው የሚታይ ነው ለሚዲያ ያለን አመለካከት ገና አልዳበረም የኔ ትልቁ ስጋት አሁን ይሄ ነው ሚዲያን እንደ ሚዲያ ተቋም አይተን እንደ አንድ ማህበራዊ ተቋም አይተን ካላጎለበት ነው ካላሳደግ ነው ትኩረት ካልሰጠ ነው አስፈላጊውን ቅድመ ዝግጅት እንዲያደርጉ ካላበረታታናቸው ከየት አምጥተው ነው እንዴት አርገው ነው የምንፈልገውን ጥያቄ ሊመልሱልን የሚችሉት ለምንድን ነው በተለይ በአፍሪካ ሀገር መታገያ መድረክ ነው የሆነው መታገያ የትግል መድረክ የትግል መድረክ ሲሆን ደግሞ ይሄ የመታገያ መድረኩ ጡንቻ ላለው መሳሪያ ላለው መገልገያ ሚዲያ ያስፈልጋል እንላለን ግን አስፈላጊ እንዲሆን የሚያደርግ አቅም ማጎልበት ግን የለም ለምሳሌ እንደው ቀለል ባለ መልክ ላም ትታለባለች ወተቷ ብቻ ሁሉ የሚፈለግ ከሆነና ካልተንከባከብናት ሁለቱንም እናጣለን ላሟንም ወተቱንም እናጣለን ሚዲያን ሁሌ አውትፑቱ ብቻ የምንፈልግ ከሆነ እንዴት ሰዎች ናቸው እዛ ውስጥ ያሉት አቅማቸውን ማጎልበት አለ ትችት ብቻ አይደል ብቁ ካልሆነ ማብቃት ያስፈልጋል ለምሳሌ በ83 ያዲግ ምንድነው ያለው ኢትዮጵያ ሬዲዮ ለሰፊው ህዝብ ጥቅም ተቆጣጥረነዋል ምን ማለት ነው
ምን ማለት ነው? መታገያ ነው። ሚዲያው ግን የሚዲያ ባለሙያዎቹ ሰብስበው ተነጋግረና ማዘጋጃ ቤት ተሰብስቦ ስብሰባ ላይ የተባለው ምንድነው? እንደ ስራችሁ ቢሆን ኖሮ አብረን አንቀመጥም ነበር። ግን ምንም ምርጫ የለንም ተብለን ነው በማስጠንቀቅ ነበርኩኝ እዛ ስብሰባ ላይ። አራተኛ መንግስት የሚባለው ምንድነው? ጃፈርሰን የሚባሉት አራተኛው የአሜሪካ ፕሬዝዳንት ናቸው። እና ሁለተኛ የአሜሪካ ፕሬዝዳንት ናቸው። ብቻ ጃፈርሰን ጥያቄ ይቀርብላቸዋል። ገና አሜሪካ ወደ ዲሞክራሲ እየገባች ነው። ምን የሚል ጥያቄ ቀረቡላቸው? መንግስት ያለ ፕሬስ፣ ፕሬስ ያለ መንግስት ምረጡ ተባሉ። ሰውየው ፕሬዝዳንት ናቸው። አይ አሰቡና ፕሬስ ያለ መንግስት መረጡ። ፕሬስ ያለ መንግስት ማለት በፕሬስ ነፃነት ላይ ጣልቃ የማይገባ መንግስት፣ ፕሬስ ያለ መንግስት ያ ነው። The First Amendment ይባላል። The First Amendment ማለት በዛን ጊዜ የተወሰነው ውሳኔ በአሜሪካ ህገ መንግስት The First Amendment ሆኖ እስካሁን የ200 ዓመታት ወደ 50 ጊዜ ያህል አሜንድ ተደርጓል። ግን ይሰራል። ያ ምንድን ነው? ሚዲያ ማንም ጣልቃ ገብ ሳይኖርበት በራሱ ራሱን ችሎ እንዲሰራ የተደረገ የተሰጠው ኃላፊነት ነው፣ የተሰጠው እድል ነው። በዛ ውስጥ አደገ ምዕራባዊ በዛ ውስጥ በዛ ነፃነት ውስጥ አደገ። ለምንድን ነው አራተኛ መንግስት የማይሆነው? ጫና የለበት፣ ጣልቃ ገብነት የለበት፣ የሚዲያ ድጋፍ ያለው ሲኤንኤን አሁን ብትል ፎክስ ብትል እነዚህ የዜና አውታሮቹ በሙሉ ምንድን ነው ከዚህ ከአሜሪካ ፖሊሲ ጋር አስፈጻሚ ሆነው የሚሰሩት? ለምን? በዛ ነፃነት ውስጥ ተወልደው ያደጉ ስለሆኑ። እኛ እዛ አልደረስንም። ቢቢሲን ብታይ በ1972 እንግሊዝና አርጀንቲና በፎክላንድ ይገባኛል ጥያቄ ላይ ጦርነት ላይ ነበሩ። ቢቢሲ የእንግሊዝን ጥቅም ማስከበር አለበት ተብሎ ተገደደ። ለምን? ህዝቡ ነው በጀት የሚበጅተው። አዎ። ስለዚህ ቢቢሲ ነፃ ነኝ አልችልም ማለት ነው? ኖ ኖ ኖ፣ ይሄ የእንግሊዝ ጥቅም ነው። ገባበት። ከዛ በኋላ ራሱን እያስተካከለ እዚህ የህዝቡ ሰላምና ደህንነት መቅደም አለበት። አሉ እኮ የማይነኩ አሉ። ቅድሚያ ልንሰጥ ይገባል። ያንተ ሚዲያ ተቋም የሀገር ደህንነትን የሀገር ጥቅምን ካላስቀደመ ምንድን ነው ኮንትሪቢሽኑ? እዛ ላይ ተመስርቶ ሙያዊ ግዴታና ኃላፊነትን በሚመለከት ስራውን መስራት ትችላለህ። ከዛ በኋላ ግን ነፃነት የሚባለው እስከ ምን ድረስ ነው? ነፃነትስ ለማን ነው? ነፃነትስ እስከየት ጥግ ነው? ነፃነት ማለት ኃላፊነቱን ተጠያቂነቱን አውቆ የሚንቀሳቀስ ባለሙያ ማለት ነው። ያን ጊዜ ቀይ መስመሩ የትኛው ነው? ነፃነቱ የቱ ጋ ነው የሚለው ማወቅ ይችላል። ተመልካቾቻችን፣ ቆይታችን ቀጥሏል። ከሎሬት አማኑኤል አብዲሳ ጋር ያደረግነው ቆይታ ደስ በሚል ሁኔታ ወደ እናንተ እየደረሰ ነው የሚገኘው። ከዘነበ ወርቅ ኋላም እስከ ቀድሞው የማስታወቂያ ሚኒስትር ፒያሳ አቡነ ጴጥሮስ ቀጥሎም ደግሞ እዚህ አዲስ አበባ ዩኒቨርሲቲ በማስተማር ቀጥለዋል እና ስላጋሩን የረጅም ጊዜ ተሞክሮ እናለን በጣም እናመሰግናለን። እንደው በመጨረሻ አሁን ሀገራችን ያለችበት ሁኔታ ይታወቃል እና በዚህ ሰዓት በግጭት ሰዓት ደግሞ የሚዲያዎች ሚና ከፍተኛ መሆን አለበት ተብሎም ይመከራል እና አሁን ያለውን ሁኔታ ሚዲያዎች እንዴት ባለ መልኩ ትሪት እያደረጉት ነው እየዘገቡት ነው ምንስ ማለት ይቻላል የሚለውን እንደ ባለሙያ ምክረ ሀሳቦትን ያካፍሉና በጣም አመስግኘን እንጨርሳለን ማለት ነው። አመሰግናለሁ። እንግዲህ አሁን ያለንበት ሁኔታ የመጣንበት መንገድ ነጸብራቅ ነው፣ ያለንበትም ሁኔታ ነው እና ሚዲያ ለዚህ ብቁ ነው ወይ? አሁን ያለንበት ቅድም ያልኩ ነገር ነው። የምናስቀድመው የቱን ነው? አሁን አገሪቱ ያለችበትን ሁኔታ እንደሚገባ ማወቅ ያስፈልጋል። ማወቅ መረዳት ያስፈልጋል።
ሚዲያን ሚዲያ ፓወር አለው ይላሉ 1960ዎቹ ውስጥ ሰባይ መብት ተሟጋች የነበሩት ሰው እና መብቱ እስከምን ድረስ ነው አሉ። ፓወሩ ወንጀለኛውን ነፃ ማድረግ፣ ነፃውን ወንጀለኛ እስከ ማድረግ ድረስ እንኳን ነፃነት አለው ማለት ፓወር አለው ይላሉ። እና ያ ምን ማለት ነው? ሁለቱም ጫፍ ነው፣ ሁለቱም ጽንፍ ነው። ግን አሁን ያለንበትን የሀገራችንን ሁኔታ እንዴት አድርጎ ማየት ይቻላል? ማኔጅመንት ጉዳይ እኮ ነው፣ የሃንድሊንግ ጉዳይ ነው እኮ። ፖሊሲዎች ወጥተዋል፣ ደንቦች፣ ህጎች አሉ። ግን እስቲ እኔ መሰረታዊ የሆነ ነገር ያጣ ነው ብዬ የማስበው ጠንካራ ጋዜጠኞች ማህበር የለም። ጠንካራ የጋዜጠኛ ማህበር ቢኖረን ነው አንደኛ የሙያ ስነ ምግባር ደንቦችን ያወጣል፣ ሁለተኛ አፈጻጸማቸውን ይከታተላል፣ ሶስተኛ ማብቃት፣ ልምድ ልውውጥ፣ ሌሎችንም እገዛዎች ያደርጋል። እዛ ላይ ከተመሰረተ በኋላ ሚዲያ ተቋማት እንደ ተቋም ኦነርሺፕ ሌላ ነው ስለሆነ ማለት ነው፣ ባለቤትነት ሌላ ስለሆነ ሙያው ግን መሰረታዊ መነሻውን ያገኘ አይደለም። ባለሙያ ስብስብ ባለሙያ ነው ወይ ሚዲያ ላይ ያለው በሙሉ? ምክንያቱም ባለሙያ በሙያ ስነ ምግባርና ደንብ የሚሰራ ነው፣ ተጠያቂነትና ኃላፊነት አለው። ያ ባለሙያ ስብስብ ደግሞ ጠንካራ ማህበር አለው ወይ? ያንን ማህበር የሚያግዙስ መንግስታዊ የሆኑ መንግስታዊ ያልሆኑ ተቋማት አሉን ወይ? ምን ያህልስ ተቀናጅተው ይሰራሉ? የዚህ ነጸብራቅ ነው ስለ ሀገር የምንሰራው? የዚህ ነጸብራቅ ነው ስለ ሀገር የሚወስነውን ሚና እንድንጫወት የሚያደርገን? ስለዚህ መሰረታዊውን አተናል፣ መሰረቱን አላገኘም። ብዙ የሙያ ማህበራት አሉ ለስም፣ ግን አንድ ጠንካራ ማህበር ሊወጣ ያልቻለበት ምክንያት እኔ አሁንም አልገባኝም። ባለቤትነት ኦነርሺፕ ሌላ ነገር ነው፣ ሙያ ግን አንድ ነው። የግልም የመንግስትም የፐብሊክም በለው የምንም በለው እሱ ሊኖር ይችላል የትም ያለ። ግን ሙያው እንደ ሙያ፣ ባለሙያው እንደ ባለሙያ በደንብ ተደራጅቶ ተጠናክሮ የሚሰራበት የሙያ ማህበር አስፈላጊ ነው። ያን በማጣታችን ነው ለሀገሪቱም አስተዋጽኦ ማበርከት ያልቻል ነው። ምክንያቱም በጣም በተበታተነ ሁኔታ፣ በጣም በተሽጎረጎረ ሁኔታ ነው እየተንቀሳቀስ ነው ያለ ነው። ያ እንቅስቃሴ ለእኛ ለዚህ አሁን ለምንፈልገው አስተዋጽኦ ምንም ሊያበረክት አልቻለም። እኔ ይሄ ነው አሁን ካለው ከምታዝበው ነገር የማየው። ሶሻል ሚዲያ እንደ ኦፖርቹኒቲ ነው የምናየው ወይስ እንደ ቻሌንጅ ነው የምናየው? እንደ መታገያ መድረክ አድርገን የምንወስድ ከሆነ እኛ የሚዲያ ሰዎች አይደለንም፣ የአክቲቪስቶች ነው። በቃ አክቲቪስቶች ነን እኛ። ምክንያቱም የምንፈልገውን ሚሽን በቃ ዛች ቦጨቅ አድርጎ መውጣት ነው። ኮንሲኮንሱ ምን ይሆናል የሚለውን ነገር እሱ አይገባም። ምክንያቱም የአንተ ኢንፎርሜሽን የት ጋር ነው የሚያርፈው? የአንተ የምትሰጠው ኢንፎርሜሽን የት ጋር ደርሶ ነው የሚቆሙ? ምን ኢምፓክት አለው የሚለውን ኃላፊነት ይሄ ነው። ተጠያቂነት ደግሞ ይሄን ነው የሚመለከተው። ይሄንን ባላማከለ መንገድ የሚሰራው አክቲቪዝም ነው። አሁን የተደበላለቀ ነገር ስላለ ሶሻል ሚዲያ እንደ ኦፖርቹኒቲ ከወሰን ተጨማሪ ኃይል አንተ ለዚህ ሚዲያ ለዚህኛው ዴስክ ብታቋቁምለት ለሶሻል ሚዲያ ዴስኩ ደግሞ ሜይንስትሪም ያደርገዋል፣ ወደ አንተ ያመጣዋል ማለት ነው። ስነ ምግባርን፣ ኃላፊነትን፣ ተጠያቂነትን ይጨምርና ህግን ያስከብርና እዛ ጋ ያለውን ኢንፎርሜሽን ሶርሱ ተጠያቂ እንዲሆን ማረፊያውና መነሻው የሚታወቅ ሆኖ እንዲሰራ ያደርጋል ማለት ነው። ስለዚህ እንደ ኦፖርቹኒቲ አልወሰነውም፣ ተቀደምን ነው። ያኛው ስለቀደመ እኛ ምንሩጥ አይሆንም። እነዚህ ትራዲሽናል ሚዲያ ወይም
ቲቪ ሬዲዮ ጋዜጣ ምንላቸው ትራዲሽናል ሚዲያ ወይንም ኮንቬንሽናል ሚዲያ ምንላቸው እኮ እነሱ ጌትኪፐሮች አሉ። ጌትኪፐር መኖሩ አስፈላጊ ነው። ጌትኪፐሩ ግን ባለሙያ መሆን አለበት ነው ጥያቄያችን። ማኔጅመንቱ የሚዲያ ማኔጅመንት የወሰዱ የሚያውቁ ልምድ ያላቸው ኃላፊነት ተጠያቂነት ያላቸው ሰዎች ያዙልን። እነሱ ሲይዙ የሙያ ማህበሩ ጠንካራ ሲሆን አይ ደምቦቹ አሉ። ደምቦቹ የትም ሀገር የሌሉ ኮፕሬስ ሎ አለ እኛ የትም ሀገር የለም። ስለዚህ እሱን ተግባራዊ እናደርግ። ሌሎችንም ችግሮቻችንን በዚህ መንገድ ለመፍታት እንሞክር። እኛ ራስን ማብቃት ያስፈልጋል። መንግስት ትኩረት ሊሰጥ ይገባል። እንደ ሚዲያ ተቋምን እንደ ሌላው ተቋም ማደራጀት ማብቃት ያስፈልጋል። በቂ ክብካቤና ትኩረት ሊሰጥ ይገባል። ተመልካቾቻችን አሁን ደግሞ እንግዲህ ዩኒቨርሲቲው ለበርካታ አመታት ለማስተማሪያነት ሲገለገልባቸው የነበሩትን እቃዎችን እንመለከታለን። የድምጽ እቃዎች አሉ፣ የካሜራም እቃዎች አሉ። እነርሱን አንድ ባንድ እየተመለከትን እንቀጥላለን። ባለሙያ እዚህ አጠገብ ያሉ ስማቸውና የሥራ ድርሻቸውን ያስተዋውቁንና እንመለከታለን። ስሜ ንጋቱ መርዳሳ እባላለሁ። የምሰራው የሥራ ድርሻዬ አሲስታንት ሌክቸረር ነኝ። በዚህ ሙያ ላይ ነው እንግዲህ ብዙ ጊዜ ይህን ያሳለፍኩት። ይህንን ሳስተምር ነበር እና እያንዳንዱ አሁን የምታዩት የማስተማሪያ እቃዎቻችን ናቸው። ከጀመርን ጊዜ ጀምሮ እስከ ዛሬ ድረስ እድገቱ በሚያሳይበት ደረጃ እያስተማር ዛሬ ወደ ዲጂታል ላይ ደርሰናል። ግን መጀመሪያ የጀመርንባቸው መሳሪያዎች እነዚህ ነበሩ እና አንድ በአንድ ላሳይ ይችላል። ይሄ አሌታ መጀመሪያ በ1999 ምናምን ሳይሆን አሁን 98 ብቻ ሳይሆን ከዛ በፊትም ነበር። አሁን የተገኘው እንትኑ ነው እንጂ የመጀመሪያው አለ። በዚህ የፕሪንት ተማሪዎች የሚማሩበት ነው። እንዴት አድርጎ ጋዜጣ ሌያውትን ምን የስራ ውጤታቸው ነው። ይሄ ተማሪ ሰርቶ የሚያሳይ እንጂ አስተማሪ አይደለም። ይሄን የሰራው ተማሪዎች ናቸው የጻፉት። ተማሪዎች ናቸው ሁሉንም ነገር ያዘጋጁት። ራሱ እስከ ፕሪንት ድረስ ማተሚያ ድረስ ሄደው እነሱ አዘጋጅቶ ለህዝብ ያከፋፈሉት የኛ ተማሪዎች ናቸው። ይሄን ከሰሩ በኋላ ነው ምረቃቸው መጨረሻ ላይ የሚሆነው ማለት ነው። በዚህ በፕሪንት ደረጃ ማለት ነው። እዛ ወደዛኛው ስንሄድ የሬዲዮ ነው። ሬዲዮ ክፍል ነው። ይሄ ኡሄር ነው የሚባለው። የመጀመሪያ ቴፕ ሪኮርደር ነው። ድምጽ ነው የሚቀርጸው፣ ድምጽ ብቻ ነው። ይሄ ፖርቴብል ኡሄር ይባላል። የመጀመሪያ እቃ ነው። ሪል ቴፕ ነው የሚጠቀመው። እቺ ትንንሾቹን ፊልድ ላይ እንጠቀማለን፣ ስቱዲዮ ውስጥ እንጠቀማለን። ኢንዶር እና አውትዶር የምንጠቀምባቸው መሳሪያዎች ናቸው። እቺ ፖርቴብል ናት። ወደ 10 ኪሎ ነው የምትመዝነው። ከነምንዋል በጣም ከባድ ነው። የድሮ ጋዜጠኞች እንግዲህ ይህን ተሸክመው ነው ሪኮርዲንግ እንትን የሚያደርጉት። ማይክራፎን ይዘው ይህንን ይዘው ነው፣ ክሩንም ይዘው ነው። ባትሪም ደግሞ ይይዛል። ባትሪ 6 ባትሪ ነው የሚጎርሰው። ሌሎቹ 4 ባትሪም የሚጎርሱ አሉ፣ 8 ባትሪም የሚጎርሱ አሉ። እዚህ ስለሌሉ ነው እንጂ እና በባትሪ ነው የሚሰራው። ይህን ተሸክሞ ነው ስራ የሚሰራው። እንደ ዛሬ በቀላሉ እንትን የሚደረግ አይደለም። ከዛ ቀለል አለ እና ቴፕ ሪኮርደር እንደገና እቺ ካሴት መጣች። ካሴቷ ለምሳሌ እቺ ምናልባት እናንተም ሰርታችሁ ነች። ወደዚህች መጣች። ከዚህኛው ወደዚህ ሽግግር አደረግን ማለት ነው። በካሴት መጣ። አዎ፣ ወደ ካሴት መጣ። አሁን ከካሴት ደግሞ ወደ ዘመናዊው መጥተናል ማለት ነው። ወደ ዲጂታል ሆኗል። ሲዲ ነው መጀመሪያ። ከዚህ ቀጥሎ እንትን ያደረገው የወረሰው ሲዲ ነው። ከሲዲ በኋላ ደግሞ ወደ እንትን መጥተናል። ዲስኩ ወደ ዲስክ መጥተናል። ከዛ በኋላ ደግሞ ወደ ሜሞሪ መጥተናል። ዛሬ በሜሞሪ ነው እያንዳንዱ እንትን የሚሆነው። እንደዚህ ይህንን ተሸክማችሁ በእናንተ እድሜ ይሄን አይደለም የሚቸከሙ፣ እዚህ ላይ አልደረሳችሁም። ይህ በቃ ከባድ ነው ስራው፣ በጣም ከባድ ነው። ግን አትራክቲቭ ነው፣ በጣም ደስ የሚል ስራ ነው። ይህን ሰርተን ከአዳመን ከሰማን በኋላ በጣም ደስ ይላል። ተማሪንም ስናሰለጥን ተማሪ ይህን ሰርቶ ሲያሳይ ደስ ይለናል በጣም እና ይሄ እንግዲህ በብዙ ድካም ነው የሚመጣው እና ይሄ ቪኤችኤስ የሚባል ነው። ቪኤችኤስ እዛ ጋር ያለውን እናያለን። ይሄ ቪኤችኤስ
በሶስተኛ ደረጃ ላይ የመጣ ነው። መጀመሪያ የመጡት እነዚህ ካሜራዎች ናቸው። እነዚህ ካሜራዎች CP6 የሚባል ነው። VHS እንግዲህ ይሄ VHS በጣም ቆንጆ እንትን አለው። ይሄ ካሴቱ ነው። እያንዳንዱ ካሴት እንደምታዩ 180 ደቂቃ ነው የሚሳ። አዎ 3 hours ይላል። ይሄ 3 hours ይሄ ከገባ በኋላ እስኪያልቅ ድረስ መጨረገን ካሴቱ አለቀ። 3 ሰዓት ተቀርጻለ። ከዛ በኋላ ሲያልቅ ሌላ ተቀይራለ ማለት ነው። 3 ሰዓት ደግሞ የግድ መቀረጽም የለበትም በሚል ማለት እንደሱ። እቺ ሚኒ ዲቪ ነች። ታቃታለች እናንተም ሰሩበታላችሁ። እቺ የኛ በዚህ ነው ስናስተምር የነበረው። አሁን ለምንድነው ሌሎች ሚኒ ዲቪዎች አሉ ትልልቆችም አሉ፣ ግን እኛ ስናስተምርበት የነበረው መሳሪያ ነው አሁን ያሳየው ያለው። አዎ ይሄ ያቺማ ካሜራስ? ኦኬ ከኋላ ያለችው ይሄ ካሜራ እዛ ጋር ያለው እንዳሳየው። አዎ ወደዛ እንሄዳለን እንኳን ያሳያል። እና ይሄ ደግሞ ምንድነው አውቶ ፎከስ የሚል ፕሮጀክተር ነው። ይሄ ፕሮጀክተር ስላይድ ፊልሞችን ነው የሚጠቀሙ። ይሄ ፊልም ነው ፕሮሰስ ከሆነ በኋላ ላብራቶሪ ውስጥ መጀመሪያ ይነሳል በካሜራ፣ በዚህኛው ካሜራ ይነሳና ወደዚህኛው ይቀየራል። ይሄን ሰው ነው የሚከተው እዚህ ውስጥ፣ በሰው ኃይል ነው የሚከተተው። እዚህ ጋር ክፍተት አላት፣ በዚህኛው ትገባለ። ፊልም ነች። ይሄንን ተራ በተራ ግርግዳ ላይ ነው የሚያሳየው። ግርግዳ ላይ ይሄ እንዲወጣ ይላል። አንደኛውን ያሳልፋል፣ የተወሰነ ደቂቃ ያሳያል። ይሄ ይዘጋል፣ እንደገና ይከፍታል፣ የተወሰነ ደቂቃ የሚያሳይ ፕሮጀክተር ነው። እነዚህ ካሜራዎች ናቸው። የፎቶ ካሜራ ነው። ይሄ ፎቶ ካሜራ ኒከን ነው የሚሉት። ይሄ ኒከን ፊልም ነው የሚቀበለው። ዛሬ ፊልሙ ገበያ ላይ ይኖር አይኖር አላወቅኩም። በዚህ አይነት ስናስተምር የነበረው ይሄንን ያነሳሉ። ካነሱ በኋላ ፍሬሙን ኤቭሪቲንግ እነሱ አስተካክለው ያነሳሉ። ከተማሩ በኋላ ማለት ነው ያነሳሉ። ከዛ ላብራቶሪ ውስጥ ሄደው እነሱ ራሳቸው ፕሪንት ያደርጋሉ። እዚህ ጋር የምናያቸው በሙሉ አሁን ተማሪና አስተማሪ ተባብሮ የሰሩት ነው። እነዚህ ማሽኖች ስለነበሩ እኛ ጋር ማለት ነው። ይሄ እንግዲህ አንድ አይነት ናቸው። አዎ እቺም ያው የነሱ ዘር ነች፣ ከነሱ በፊት የነበረች ናት። ይሄ ካሜራ ነው። ካሜራ እነዚህ ከዚህ በፊት የነበረ ነው። ምንድነው ይሄ? ሌላ ባትሪ ምናምን አያስፈልግም። በዚሁ ብቻ እቺን እንዲህ አድርጎ እንደዚህ አድርጎ ይሞላል። አሁን ትንሽ ስለነከሰ ነው ይሄ ካሜራ ባትሪ አይጠይቅም። ይሄ ራሱ እንትን ይደረጋል። ይሄ ይሞላል። ከተሞላ በኋላ በዚህ ይነሳል ማለት ነው። አሁን ይሄ ካሜራ ነው። ሌላው ይሄ CP6 ፊልም ነው። የፊልም ካሜራ ነው። ይሄ የፊልም ካሜራ ማለት ይሄ ነው። ፊልም ይሄን ይመስላል። ይሄ ከውስጡ ይሄ ነው። ይሄ አሁን ፕሮሰስ አልተደረገበትም። ዝም ብሎ በራሱ ገና እንትን የሚሆን ነው። ገና ላብራቶሪ ገብቶ ጠቁሮ ታጥቦ የሚወጣና ይህንን ፕሪንት የሚያሳይ ውጤት ነው። አሁን እዚህ ጋር ገና ነው። ይሄ ለዚህ ነው እዚህ ጋር ቁጭ ያለው እና ይሄ ከዚህ ጋር የሚሄድ ነው። ይሄ ግን ቪዲዮ ነው። ይሄ ነው መጀመሪያ በ1976 ደርግ 10ኛ ዓመቱን በሚያከብርበት ጊዜ ወደ ኢትዮጵያ ከለር በሚመጣበት ጊዜ የመጀመሪያ ካሜራዎች ናቸው እነዚህ። የመጀመሪያ ካሜራ ቴሌቪዥን ኢትዮጵያ ቴሌቪዥን የተጠቀመበት ካሜራ ነው። ይሄ ካሜራ እና 1976 ዓመተ ምህረት 77 ነው 77 እና 76 ቴሌቪዥን ከለር ሲጀምር ያው ቴሌቪዥን ራሱ የለም በዛን ሰዓት። ናሽናል የሚል ራሱ መንግስት ከጃፓን አስመጥቶ ለሰው በብድር በሚሰጥበት ጊዜ በዚህ ካሜራ ነው የተነሱት። ስቱዲዮ ውስጥ ይሰራል፣ ፊልድ ላይ ይሰራል። ይህ ካሜራ በራሱ ውስጥ ካሴት አይጎርስም። በኬብል ነው ወደ ኮንትሮል ሩም የሚሄደው። ከኮንትሮል ሩም ውስጥ ሆነው ከዛ በኋላ እዛ ውስጥ ያሉ ሰዎች ከለር ባላንስ የሚያደርጉ ፒክቸር ፍሬሙን የሚያስተካክሉ ሌላ ኮንትሮል ሩም የሚባል ክፍል ውስጥ ነው የሚሄዱ። በኬብል ይሄዳል ማለት ነው እንጂ ይሄ ትራይፖድ ይሄ ነው። ይሄ ራሱ ይሄ ካሜራውን ዋን ይላል አይደል? እዛ ጋር ይሄ ስሪ ነው የምለው። አንድ ናቸው ስራቸው፣ አንድ ናቸው። ይሄ ስለዚህ ስቱዲዮም ወደ ፊልድም ያገለግላል ማለት ነው። ካሴቱ ይሄ ነው የቅድሙ የቪኤችኤሱ ይሄ ነው ካሴት። ይሄ ካሴት ዩማቲክ ይባላል። ይሄ ዩማቲክ ይባላል አምፔክስ። ይሄ የጃፓን ስሪት ነው በሙሉ የጃፓን ስሪቶች ነው። ይሄ ነው። ይሄ ቦሌክስ ነው። ይሄ ቦሌክስ ባሪ ስላሴ ዘመን የነበረ ነው በእውነት። አዎ ይሄ ባሪ ስላሴ ጋዜጠኞች፣ ካሜራ የለመዱ ሰዎች በዚህ ነው እንትን የሚያነሱት።
ተወሰነ ጊዜ ይሞላና ከዛ በኋላ ደሞ ማንሳት ይጀምራል። በዚህ ነው የሚነሳው። በዚህ ይነሳል። ይሄ አሁን ታሽጉ እና በዚህ ኤኪን ፕሬስ ያረጋሉና ጥር ያረጋሉ። እሱ ሲያልቅ ደሞ ኃይለ ስላሴም ቢሆኑ መንግስቱም ቢሆን ቆም ይሉና እንደዚህ እንደገና ደሞ እንደዚህ ይሰራል። የመጀመሪያ ካሜራ ነው። ቢሉ ወደ ኢትዮጵያ ሲመጣ ካሜራ ወደ ኢትዮጵያ ሲመጣ በዚህ ነው ያነሱት ማለት ነው። ይሄ በደርግ ዘመን 1976 የመጣ ነው። ይሄን ይመስላል። ይሄ ዴክ ነው። ካሴታው ያሁኑ ካሴት ነው። ይሄ ማይክሮፎን ነው። የኛ ማይክሮፎን። ይሄ ረጂም ርቀት ያለው ማይክሮፎን። ረጂም ነው በጣም። አዎ። ረጂም ርቀት የሚሄድ ማይክሮፎን ነው ማለት ነው። እና እዚህ ጋር ይሄ ሪል ነው። ከታችኛው ጋር ቅድም መጀመሪያ ኦሄር ያልኩ ጋር ተመሳሳይነት አላቸው። እነዚህ አንድ ናቸው። ይሄ ስቱዲዮ ውስጥ ነው። ስቱዲዮ ውስጥ ዛሬም ይሰራል ወደፊትም ይሰራል። ምንም ጣጣ የለውም። በዚህ ትቀርጻለህ፣ ታዳምጣለህ። ከዚህ በኋላ በዚህ ነው ማዳመጫው። ስፒከርም አለው፣ ሁሉ ነገር አለው። ይሄ ከዚህ በኋላ በኬብልም ደግሞ ሌላ ስፒከር አድርገህ መቅረጽ ትችላለህ ማለት ነው። እና ይሄ እንደምታየው ሶስት ሄዶች አሉት። አሁን ያለው ዲጂታል እንደነዚህ አይደለም። ይሄንን ነው ኮምባይን አድርገው አሻሽለው ከዚህ ሁሉ ጣጣ ብለው አንድ ነገር ብቻ አድርገው የሰጡት። አሁን ይሄ በዚህ ይሄ ሶሊድ ነገር ነው። ኮምፒውተር ላይ የምናገኛቸው ደግሞ ምንድነው በላይት ነው። በላይት ነው ሁሉ ነገር የሚቀረጸው፣ ፒክቸር የሚቀረጸው፣ ድምጽ የሚቀረጸው ሁሉ ነገር እና እዛ ኤሌክትሮኒካሊ ይለያያሉ። እነዚህ ከአሰራራቸው ማለት ነው። ይሄ ይሽከረከራል። አሁን ፓወር ስላላረኩበት ነው እንጂ ይሄ የሚሽከረከር ነው። ቅድም ላልኩ ይሄ ካሜራ ከዚህ ጋር ነው የሚገናኝ። ይሄ ዩማቴክ ነው። የሱ እንትን ነው። ከዩማቲክ ቀጥሎ ደግሞ ቤታ ካም የሚል መጥቶ ነበር፣ ግን አሁን ለጊዜው እኛ የለም። እና ይሄም ይህንን ይጎርሳል፣ በዚህ ይቀረጻል፣ በኬብል እዚህ ጋር ይመጣል ማለት ነው። ስቱዲዮ ውስጥ እኛ ስቱዲዮ ውስጥ በነበረ ጊዜ አልነበረ። ይሄ ነው እንግዲህ፣ ይህን ይመስላል። ይሄ ካሜራ ስቱዲዮ ካሜራ ነው። ስቱዲዮ ቴሌቪዥን ሄዳችሁ አላለም? የዛው ዘር ነው ይሄ። አሁን ይሄ ትራይፖድ ወደ ታችም ወደ ላይ ነው የሚመጣ ነው። ያው ወደ ላይ ነው እንደዚህ ካደረግ እና ይህን ካስተካከልክ በኋላ ወደዚህም እንዲህ ይሆናል። ከዚህ በኋላ እዚህ ጋር ይሄ እንትን አለው። ያው ቪቫንደሩ እዛ ጋር የነበረው ነው። እሱን እዚህ ላይ ይታሰራል። አንተ ከዚህ ነው የምታየው እንጂ ከሌላ ቦታ አይደለም። ትልቅ ነው ቪቫንደሩ፣ በጣም ትልቅ። አዎ በጣም ትልቅ ነው። እንደዚህ ታደርጋለህ፣ እንዲህ ወደ ላይም ወደ ታችም። ይሄ እንግዲህ ካሜራማኑ በዚህ አይነት ነው እንግዲህ ስቱዲዮ ውስጥ የሚሰሩት። የስቱዲዮ ነው። ዛሬ ግን ትንሽ ከዚህ የተሻለ ነው። ከዚህ ሃይድሮሊክ ነው እንትኑ። ይሄ አሁን ሃይድሮሊክ አይደለም፣ በእጅ ነው። አዎ እዚህ ጋር እንትኑ አለ። ይሄ ፍሬም ነው። እዛ ጋር ያስተካክላል፣ ፎከሱን ያስተካክላል፣ ሌላውንም ያስተካክላል። ሶስት ነገሮችን ነው ፍሬሙ ላይ እንትን የሚያስተካክለው። ኤፍ ስቶፑን ያስተካክላል እዛው ላይ፣ ከዛ ፎከሱን ያስተካክላል ማለት ነው። እና ይሄ ወደ ታች ወደ ላይ፣ ይሄ በዘመኑ የነበረ ትልቁ መሳሪያ ነው። እና ዶሊ ነው ይባላል፣ ዶሊ ይባላል። ዶሊ ወደፊት ታስገዳለህ፣ ወደዛ ፓን ማድረግ ትችላለህ፣ መሄድ ትችላለህ። በጎማው ይሄ ይሄዳል። ቢሆንም ግን ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። ከዛ በኋላ አሁን እንደዚህ ካረክ በኋላ እንዲህ ማድረግ ነው። ወደ ፈለክበት ቶሎ ብለህ ሮጠ፣ በዚህ በጣም ፍጥነት እንትን አለ። አስቸገርም በጣም ምንም አስ እንደ አሁን ቀደም ሲል ያሉት መሳሪያዎችንም ነግረውኛል፣ አሳይተውኛል። እና አሁን ያለንበት ሁኔታ ሲመለከቱ ነው ምን ይሰማዎታል? ረጅም ጊዜ ነው እዚህ ሙያ ላይ ያለሁት። አዎ እንግዲህ ኦልሞስት ወደ 40 ዓመት በዚህ ሙያ ላይ ቆይቻለሁ። አዎ ቆይቻለሁ ማለት ነው። እና በአሁኑ ጊዜ ስናይ በጣም እድለኞች እንደሆናችሁ ነው የምገባኝ። ይህን ሁሉ ነው ተሸክመን በያለበት ቦታ መሰራት ያለበት ቦታ ሄደን ስንሰራ የነበረው። ዛሬ ግን በቀላሉ አሁን እኔ በዚህ ስሩ ብዬ ቢሰጣችሁ በዚህ ሳይሆን አንተ በሞባይል ሰርተ ሁሉንም ነገር ድምፁንም ፒክቸሩንም ሰርተ ታመጣለህ። በጣም ቴክኖሎጂው እንግዲህ ጥሎን ሄደዋል። እኛ ኤኒዌይ እንዳይረሳ አጀማመሩ ምን ይመስል ነበር ለማለት ነው እንጂ የዛሬ በጣም ቆንጆ ነው። እውነትም ለመናገር ከሆነ እንግዲህ እናንተ እድለኞች ናችሁ። ገና ደግሞ ከዚህም የተሻለ ይመጣል።
ልጆቻቸው ደግሞ ከዚህ የበለጠ እንት ነው የሚያዩትና በርትታችሁ እነዚህ ቴክኖሎጂዎቹ በሚገባ ማያዝ መቻል አለባችሁ ለሌሎቹ ለልጆቻችን ለጣሪያ ለመሆን ትራክ ማድረግ አለባችሁና እድለኞች ናችሁና እናንተም እንግዲህ ታሪክ ስላስቀመጣችሁልን በጣም እናመሰግናለን። ቴንክ ዩ ተመልካቾቻችን እንግዲህ አጀማመሩ ምን ይመስላል የሚለውን አጠቃላይ ቃዎችንም ተመልክተናል። የድምጽ መቅጃዎችም እንዲሁም የምስልም ማውሰጃ ካሜራዎችንም ተመልክተናል። የነበረበትም ጉዞ ባጭሩ ይሄን ነው የሚመስለው። በርካታ ውጣ ወረዶችን እንድታለፈም ያሳያል ማለት ነው። እንግዲህ ሙያው ይሄን ያህል ዋጋ ተከፍሎበታል አሁን ያለበት ደረጃ ላይ ይገኛልና ከዚህ በኋላ ደግሞ ያለውን ሂደት እንዴት ማስኬድ ይገባል፣ ሙያውን እንዴት ማሳደግ ይገባል የሚለውን የቤት ስራ መውሰድ ያስፈልጋል ማለት ነው። ዳለን አብራችሁን ስለነበራችሁ ከልብ እናመሰግናለን። 25 አመታት የጋዜጠኝነት ትምህርት በአዲስ አበባ ዩኒቨርሲቲ ምን ይመስላል፣ ጉዞ እንዴት ነበር የሚለውን ለማስቃኘት ሞክረናል። አብራችሁን ስለነበራችሁ በጣም እናመሰግናለን። አብርሃም መኳንንት ነበርኩኝ። በያላችሁበት ጤና ይስጥልኝ።